ሰላም እንዴት ናችሁ? የኢትዮ አይሲቲ ሚዲያ ተከታታዮች ዛሬ ይዤላችሁ የቀረብኩት ቪዲዮ ኦሬዲ ፓርት 1ን ከዚህ በፊት የሰራሁትን ነው። የሌቭል 4 ኤችኤንኤስ ቲዮሪ አሴስመንት ምን እንደሚመስል ለማየት ሞክረናል ፓርት 1። ዛሬ እንግዲህ የመጨረሻውን ፓርት 2 ይዤ ቀርቤያለሁ ማለት ነው። ሶ ከዚህ በኋላም የተለያዩ ኳስችኖችን በመናገኝ ሰዓት ምን ለቅ ይሆናል ማለት ነው። ስለዚህ ወደ 27 የሚሆኑ ኳስችኖችን ቢፎር ላስት ዊክ ለማየት ሞክረናል። ሶ ዛሬ ደግሞ የተወሰኑ ኳስችኖችን ለማየት ሞክራለን ማለት ነው። ስለዚህ በተለይ እንዲህ አይነት ቾይስ ኳስችኖችን አንድ ሁለት የሚሆኑ ነው ላስት ታይም ለማየት ሞክረናል። ዛሬ ደግሞ በደንብ በዛ ያሉ ጥያቄዎችን በዚህ መልኩ የተዘጋጁ ስለሆነ በደንብ እዚህ ላይም ለመዘጋጀት ያስችላችኋል ማለት ነው። So the first question enables users to have access to specific resources. እንግዲህ እዚህ ውስጥ ያሉ መልሶችን ስትመልሱ ምናልባት አንዳንዴ በተወሰነ መልኩ ሪፒቲሽን መልሶች ኤግዚስት ሊያደርጉ ይችላሉ። ሶ ኮመንሊ ግን አንዱን ከመለሳችሁ በኋላ የመምጣት እድሉ በጣም ጠባብ ነው። ስለዚህ የመለሳችኋቸውን ኳስችኖች እያያችሁ መሄድ መቻል አለባችሁ ማለት ነው። ስለዚህ ለዚህ መልስ የሚሆነው ፐርሚሽን እንግዲህ ሰርቨር ላይ ዩዘሮችን አክሰስ እንዲኖራቸው ለሪሶርስ ኢነብል ማድረግ እንችላለን። ኦሬልዝ ደግሞ ዲሰብል ማድረግ ይችላላችሁ። ስፔሲፊክ ዩዘር መርጣችሁ ኦር ግሩፕ ኦፍ ዩዘርስ ፐርሚሽን ልንሰጥ እንችላለን ማለት ነው። ስለዚህ መልሱ ፎር question number 28 is permission. So the next question, which of the following access lists will allow only HTTP traffic into network 196.15.7.0? እንግዲህ አክሰስ ሊስት መጀመሪያ እንግዲህ ይሄን መልስ ለመመለስ የአክሰስ ሊስት ነምበሮች የትኞቹ ናቸው የሚለው ማየት ያስፈልጋል። ሶ ሁለተኛው ደግሞ ፕሮቶኮል ነው። ፕሮቶኮል አክሰስ ሊስት ላይ ወይ ዩዲፒ ወይ ቲሲፒ ነው የምንጠቀመው። ስለዚህ እነዚህ ሲንታክሱ ላይ ሊኖሩ ይገባል ማለት ነው። ስለዚህ ከነዚህ ውስጥ መጀመሪያ ሪሙቭ እያደረግን እንሄዳለን። ለምሳሌ እዚህ ጋር ኖርማል አይፒ ነው እየተጠቀመ ያለው። ሶ ሲ በዚህ ምክንያት አይሆንም። and the other one እንግዲህ ፕሮቶኮል የሚጠቀመው ይሄ ብቻ ነው። እዚህ ጋር ቲሲፒ እንደምታዩት አይፒ ፕሮቶኮል አይሆንም። ሶ ይሄም ደግሞ እንደምታዩት አይሆንም ማለት ነው። ስለዚህ በዚህ መልኩ የሚሆነውንና የማይሆነውን ለይተን አይደንቲፋይ ማድረግ እንችላለን ማለት ነው። ስለዚህ መልሳችን access list 100 permit TCP any, so this number EQ WW ማለት ነው። this will be an answer for question 29 ማለት ነው። question number 30, share a common directory database are organized in levels. this will be domain. እንግዲህ ዶሜን ተመሳሳይ ዳይሬክተሪ ዳታቤዝ ያላቸውን በሌቨል ስትራክቸር የተደረጉ ወይም ኦርጋናይዝ የተደረጉትን የሚይዝልን ነው። ስለዚህ መልሳችን for question 30 share a common directory database are organized in level is the answer will be domain. question 31 used to share public resourceን ሼር ለማድረግ የሚጠቅመን የትኛው ነው? እዚህ ውስጥ ከተጠቀሱት ነው ፋይል ሰርቨር ነው። እንግዲህ ፋይል ሰርቨር የተለያዩ ሼርድ የሆኑ ሪሶርሶችን የምናገኝበት ነው። ስለዚህ በተለያየ መልኩ ፋይል ኦር ኤፍቲፒ ፕሮቶኮልን በመጠቀም ሊሆን ይችላል። you can access ፐብሊክ ሪሶርሶችን አክሰስ ማድረግ ይቻላል ማለት ነው። question number 32 ፋይል bootstrap window xp እንግዲህ የbootstraps window xp ተብሎ የሚጠራው NTLDR ነው ወይም ኔት ሎደር ብለን የምንጠራው። በተለይ ይሄ window xp ቡት በሚያደርግ ሰዓት ይሄን ኮል አድርጎ ነው ቡት የሚያደርገው ወይም NTLDRን በማስነሳት ነው ኮምፒውተራችን ቡት እንዲያደርግ የሚያደርገው ማለት ነው። እንደውም ከዚህ በፊት በነበሩ ሲኦሲ ጥያቄዎች ላይ በተለይ ሌቭል 3 ላይ ማለት ነው NTLDR ሚስ ተደርጎ ኤክስፒ ላይ ይሰጣል። ያንን እንዴት ሪፔር እናደርጋለን የሚሉ ኳስችኖች ነበሩ ማለት ነው። ስለዚህ ፋይል bootstrap window xp
NTLDR በተጨማሪ boot INI also it can be a bootstrap for XP and for 2000 ማለት ነው። ስለዚህ ከዚህ ውስጥ ከሁለቱ የተጠቀሰው NTLDR ነው። ስለዚህ መልሳችን NTLDR ይሆናል ማለት ነው። Question number 33 a receiving host has failed to receive all the segments that should acknowledge. What can the host do to improve the reliability of this communication session? Is communication ላይ ያለ question ነው ይሄ። So the first one is decrease the sequence number. No. Restart the virtual circuit. No. Send a different source port. Window size-ን በመቀነስ እንግዲህ ሪላያብል ኮሚኒኬሽን ሴሽን እንዲኖር ማድረግ ይቻላል ወይም ኢምፕሩቭ ማድረግ ይቻላል። ይሄ አንድ ሜተድ ነው እንግዲህ ኮሚኒኬሽን ሴሽንን ኢምፕሩቭ ለማድረግ ማለት ነው። ሶ the answer will be decrease the window size ነው። Question number 34 used to build, deploy, operate XML and web services and also file server ሊሆን ይችላል። ሌሎች እነዚህን እንግዲህ ቢልድ ለማድረግ የምንጠቀምበት ሰርቨራችን ላይ አፕሊኬሽን ሰርቨር ነው። እንግዲህ የአፕሊኬሽን ሰርቨር ሮልን አድ በማድረግ እነዚህን ዌብ ሰርቪሶችን ቢልድ ማድረግ ይቻላል። ኤፍቲፒ ቢልድ ማድረግ ይቻላል ማለት ነው። Question 35 ዳይናሚካሊ አሳይን አይፒ አድሬስ። እንግዲህ ዳይናሚካሊ አሳይን አይፒ አድሬስ የሚያደርግልን DHCP ነው። DHCP ግን አሳይን በሚያደርግ ሰዓት ማንን ይጠቀማል ነው ወይም ደግሞ DHCPን በምንጠቀም ሰዓት ምን ላይ ነው ስቶርድ የሚሆነው ነው። ሶ DNS ሰርቨር ነው ይሄ ወርክ እንዲያደርግ የሚያደርገው። ስለዚህ DHCP ካለ መልሳችን DHCP ነው የሚሆነው። አዘርዋይስ ግን ኦፕሽን ሊሆን ይችላል መልሳችን DNS ሰርቨርም አይፒን ዳይናሚካሊ አሳይን ለማድረግ እንጠቀምበታለን ወይም DHCP DNS ላይ ኤግዚስት የሚያደርግ ነው። ሶ በዛ ምክንያት መልሳችን DNS ሰርቨር ይሆናል ማለት ነው። ሶ question number 36 so show only one IP for multiple users on the subnet as router. ሶ መልሳችን ራውተር ነው የሚሆነው for question 36. Question 37 suppose that you have a customer who has a central headquarter and 6 branch ኦፊሶች ነው ያሉት። ለምሳሌ ከስተመራችን ማለት ነው they anticipate adding 6 more branch ተጨማሪ 6 more branchዎችን መጨመር ይፈልጋሉ in the near future and they wish to implement technology that will allow branch to economically connect to the headquarter. ስለዚህ ቤዚካሊ የፈለጉት ምንድነው የተለያዩ ቴክኖሎጂዎችን ፈልገዋል ኢኮኖሚካል በሆነ መልኩ ከሄድኳርተር ጋር የሚገናኙበትን ማለት ነው። ሶ you have no free port ምንም ተጨማሪ ፖርት የለንም ሄድኳርተር ያለው ራውተር ላይ የትኛውን ፕሮቶኮል ሪኮማንድ ታደርጋላችሁ ነው። the answer is frame relay protocol ነው። ስለዚህ ፍሬም ሪሌይ እንግዲህ አንድ ኮኔክሽንን ወይም አንድ ኢንተርፌስን በመጠቀም መልቲፕል ኮኔክሽንን ሰፖርት ሊያደርግልን የሚችል ፕሮቶኮል ነው። ስለዚህ መልሳችን ፍሬም ሪሌይ ይሆናል ማለት ነው። Question 38 is a subnetting question now. Your router had the following IP address on internet 0 which is 172.16.1/23. Which of the following can be a valid host ID on the LAN interface attached to the router? ይሄ እንግዲህ ከላይ ሊንክ አስቀምጥላችኋለሁ የሰብኔቲንግ ሊንክ ከዚህ በፊት ወደ 2 ቪዲዮዎች የሚጠጉ ሰርቻለሁ። ስለዚህ ምናልባት ለሰብኔቲንግ አዲስ ከሆናችሁ ያን ቪዲዮ ብታዩ ጥሩ ይሆናል ማለት ነው። ይሄ እዚህ ጋር እንግዲህ ቤዚካሊ 2 መልሶች ነው ያሉት። question number 38 you can check it እንግዲህ በመስራት ቼክ ማድረግ ትችላላችሁ። እንግዲህ የተሰጡት ውስጥ starting from 21 እስከ 3.254 ድረስ ቫሊድ ነው። ስለዚህ መልሳችን ከሁለት አንዱ ከሆነ ትክክል ነው ማለት ነው። ስለዚህ እነዚህ መሆን አይችሉም ማለት ነው። question 39 malicious software from this choice is worms ነው። እንግዲህ worms malicious software ነው። በተለይ ኔትወርክ ውስጥ አንድን ኮምፒውተር ኢፌክት ካረገ በኔትወርክ ብዙ ጊዜ ኔትወርክን በመጠቀም ነው ራሱን ዱፕሊኬት የሚያደርገው ይሄ ቫይረስ ማለት ነው። እንግዲህ ከዚህ ውስጥ ከተጠቀሱት malicious software ይሄ ነው ማለት ነው። worms ነው ይሆናል መልሳችን ማለት ነው።
Question number 14, do not forward broadcast by default. The answer is router. Router ነው እንግዲህ broadcastን by default forward የማያደርገው ማለት ነው። So question number 14, do not forward broadcast by default. The answer will be router. Question 41, ሞሊክስ ነው እንግዲህ ሞሊክስ እንግዲህ ኮኔክተሩ ሊሆን ይችላል ማን ይጠቀማል እንግዲህ ቤዚካሊ ከተጠቀሱት ውስጥ ማች የሚያደርገው ከሞሊክስ ጋር ሲዲ ድራይቭ ነው። እንግዲህ ሞሊክስ ፓወር ኮኔክተር ነው። በተለይ ከፓወር ሰፕላይ ወደ ሃርድ ዲስክ ወደ ሲዲ ሩም ፓወር ኮኔክት ለማድረግ የምንጠቀምበት ነው። ሶ ኢትስ ኮልድ ሞሊክስ ተብሎ ይጠራል። ሶ the answer will be CD drive ነው። Question number 42, you are installing a wireless network in your apartment and will be performing work-related functions on days when you telecommute from home. Which of the following steps should you take to protect your wireless network from potential unauthorized user access in your apartment complex? So basically questionን ትንሽ ኤክስፕሌን ለማድረግ ያክል ዋየርለስ ኔትወርክ ነው እንግዲህ አፓርትመንታችሁ ላይ ያስገባችሁት ማለት ነው። ስለዚህ አንኦቶራይዝድ ዩዘርን ፕሮቴክት ለማድረግ ምን ብትጠቀሙ የተሻለ ነው እዚህ ውስጥ ከተጠቀሱት ውስጥ ማለት ነው። ሶ የመጀመሪያው እንግዲህ መልስ ሊሆን ይችላል ተብሎ የተሰጠው ሴት አፕ ማክ አድሬሲንግ ፊልተሪንግ ኦን ኢች ካርድ ኖ አይደለም። ፖሲብል አንሰር እንግዲህ የሚሆነው ኮንፊገሪንግ the AP so that it doesn't broadcast the SSID ማለት ነው። ስለዚህ ይሄ አክሰስ ፖይንቷን እንግዲህ ብሮድካስት ኔሙን ዲስፕሌይ እንዳይሆን ወይም ሃይድ እንዲሆን ማድረግ ይሄ አንዱ ሜተድ ነው ማለት ነው። ስለዚህ ማንም ሰው አያገኘውም ማለት ነው። ሶ ብዙ ጊዜ እንግዲህ ሰዎች አንደኛ ለመስበርም ሰብረውም ለመጠቀም የሚፈልጉት ልክ ኖቲፊኬሽን ሲያገኙ ነው። ስለዚህ ኖቲፊኬሽን የማያገኙ ከሆነ በምንም ሊያውቁት አይችሉም ኮኔክሽን ይኑር አይኑር እዛ አካባቢ ማለት ነው። ስለዚህ ብዙ ጊዜ እንግዲህ መጠቀም ያለብን ሜተድ ይሄኛው ነው። ሴት አፕ ማክ on all network connection no minimize the distance between network connection። ሌላው እንግዲህ መልስ ሊሆን የሚችል ደግሞ ይሄ በሌላ መልኩ ነው እዚህ ጋር የተጠቀሰው ዲስታንሱን ለምሳሌ ብዙ ጊዜ ዲስታንስ ከቨሬጁን ሚኒማይዝ ባረግነው ቁጥር እንግዲህ በጣም ቀርቦ ሰው ቤታችን አካባቢ እስካልተጠጋ ድረስ ኮኔክሽን እንዳይጠቀም ማድረግም የሚቻልበት ሜካኒዝሞች አሉ ማለት ነው። ስለዚህ እዚህ ጋር ግን ከተሰጡን መልሶች መልስ ሊሆን የሚችለው ቢ ነው ማለት ነው። ሶ question number 43 እንግዲህ ይሄ another question ነው አክሰስ ሊስት ላይ በድጋሚ የተጠየቀ you are working on a router that has established privilege levels that restrict access to certain functions. You discovered that you are not able to execute the command show running configuration እንግዲህ ኤክስኪዩት ማድረግ አልቻላችሁም። So how can you view and confirm the access list that have been applied to the internet zero? internet zero ላይ አፕላይ የተደረገ አክሰስ ሊስት ወይም እዚህ ኢንተርፌስ ላይ አፕላይ የሆነውን ራውተር ላይ እንዴት ቼክ ማድረግ ይቻላል? ስለዚህ ራውተር ላይ ቼክ የምናደርግበት ኮማንድ የትኛው ነው ጥያቄው። ምናልባት ግልጽ ለማድረግ አክሰስ ሊስት ምንድነው የሚለውንም አንደርስታንድ ማድረግ አስፈላጊ ነው። እንግዲህ ተደጋጋሚ ስለቀረበ ብዬ ነው ኤክስፕሌን ማድረገው። ስለዚህ ይሄ ምንድነው እንግዲህ የተለያዩ ሩሎችን ሴት እናደርጋለን። በተለይ ኔትወርክ ትራፊክን ኮንትሮል ለማድረግ ነው ይሄ አክሰስ ሊስት የሚጠቅመው ማለት ነው። ስለዚህ አታኮችን ሬዲዩስ ለማድረግ በአክሰስ ሊስት በመጠቀም ብሎክ የምናደርጋቸው ፖርቶች ሊኖሩ ይችላሉ ወይም ኢንተርፌስ ፖርቶች ሊኖሩ ይችላሉ ምንፈቅድላቸው አለ። ሶ ያንን የምንጠቀመው ዩዚንግ አክሰስ ሊስት ነው ማለት ነው። ስለዚህ እዚህ ውስጥ የተሰጡት ትክክለኛው ሲንታክስ የትኛው ነው? ስለዚህ ኢተርኔት ዜሮ አንደኛው መገለጽ መቻል አለበት ኢንተርፌሱ እንግዲህ። ስለዚህ እዚህ ጋር መልስ ሊሆኑ የሚችሉ ሁለት አሉ። ስለዚህ መልሳችን የሚሆነው የመጀመሪያው ነው። የመጀመሪያው የሚሆነው ምንድነው? አይፒ የሚለውን እዚህ ጋር ተጠቅሟል ኢንተርፌሱ። የኢንተርፌሱ አይፒ ዲስፕሌይ መሆን መቻል አለበት። እዚህ ጋር ግን እንደምታዩት ሲንታክሱ ልክ አይደለም። ሾው ኢንተርፌስ ኢተርኔት ዜሮ ነው የሚለው ማለት ነው። በተጨማሪ ሾው አክሰስ ሊስት ዲስፕሌይ የሚያደርግልን ኮንፊገርድ የሆኑ አክሰስ ሊስቶችን ጠቅላላ ነው ዲስፕሌይ የሚያደርግልን ማለት ነው።
ሶ አይፒ አክሰስ ሊስት ላይ ኮንፊገርድ የሆኑትን ጠቅላላ አይፒዎችን ነው እዚህ ጋር ዲስፕሌይ የሚያደርግልን ማለት ነው። ስለዚህ ይሄን በምንጠቀም ሰዓት አይፒ አክሰስ ሊስት ዲስፕሌይ ያደርጋል። ይሄ ደግሞ አክሰስ ሊስቶችን ሙሉ ለሙሉ ዲስፕሌይ ያደርግልናል። ይሄ ደግሞ ኢንተርፌሱ ላይ አጀስት የሆነውን ወይም ደግሞ አክሰስ ሊስቱን ዲፋይን የሆነውን ፕሪቪየስሊ ማለት ነው ዲስፕሌይ ያደርግልናል ማለት ነው። ስለዚህ መልሳችን ኤ ይሆናል ማለት ነው። Question number 44, you install a new network for a client. However, your client has been reading about network security and asks you to increase the security of the network while maintaining the wireless nature of the network ማለት ነው። ስለዚህ የትኛውን ሰጀስት ታደርጋላችሁ ነው። ሶ ቤዚካሊ አዲስ ኔትወርክ ኢንስቶል እያደረጋችሁ ነው ለክላይንታችሁ። ስለዚህ ክላይንታችሁ ተጨማሪ ኔትወርኩን ሴኪዩርድ የሚያደርግ ነገር ጠይቋቸዋል። ስለዚህ እዚህ ጋር ከተሰጡት ውስጥ የትኛው ትክክል ሊሆን ይችላል ወይም የትኛውን ነው ሰጀስት የምታደርጉት ነው። So the first one, connect all workstation to the wireless access point using Cat5. No. Install more wireless access points throughout the network. No. Turn on wired equivalent privacy. እንግዲህ ፖሲብል ሶሉሽን ሊሆን የሚችለው ኢንክሪፕሽኑን ከ40 ቢት ወደ 16 ቢት ስትሮንግ ማድረግ ነው። እንግዲህ ሴኪዩሪቲውን ይሄ ኢንክሪፕሽኑን እያሳደግነው ነው። ስለዚህ ሞር ሴኪዩርድ ማድረግ እንችላለን ማለት ነው። ሶ question number 44 መልሳችን change the encryption from 40 bit key to 16 bit ይሆናል ማለት ነው። Question number 45, there is a technician in the server room. When you enter and you notice that the door has been braced open, what should you do? እንግዲህ እዚህ ጋር እንግዲህ ያ ሰው ማን ነው የሚለውም ይወስነዋል። ቤዚካሊ ጥያቄው ያንን ስቴት አላረገም። ሶ እንግዲህ ሰርቨር ሩም ውስጥ ቴክኒሽያን አለ። በተወሰነ መልኩ በሩ ክፍት ነው። ምን ታረጋላችሁ ነው ቤዚካሊ ጥያቄው። እንግዲህ የሰርቨር ሩሞች የራሱ የሆነ ሩልስ ኤንድ ሬጉሌሽኖች አሉት። ስለዚህ ከዛ ጋር እያይዘን ነው መልሳችንም ሊሆን የሚችለው ማለት ነው። ሶ the first one, close the door and note the security breach in the server room. ሎግቡክ እንግዲህ እዚህ ጋር የመጀመሪያ ስራ እንግዲህ በሩን ዘግተን ሰርቨር ሩም ሎግቡክ ላይ ሪከርድ ማድረግ ነው። ይሄን እንግዲህ ሎግቡክን ሊጠቀሙ የሚችሉ እንግዲህ ሴኪዩሪቲ አክሰስ ያላቸው ሰዎች ናቸው። ኢት ካን ቢ ቴክኒሽያን ሊሆን ይችላል፣ ሱፐርቫይዘር ሊሆን ይችላል፣ ማናጀር ሊሆን ይችላል። እነዚህ አክሰስ አላቸው ሎግቡክ ላይ ሪከርድ ማድረግ ማለት ነው። ስለዚህ እዚህ ጋር ያንን አልጠቀሰም። ስለዚህ ኖርማል ሰውም ሊሆን ይችላል። ሶ ይሄ መልሳችን ሊሆን አይችልም ማለት ነው። ቴል ዘ ቴክኒሽያን ሂ ኢዝ ክሬቲንግ ኤ ሴኪዩሪቲ ብሪች ኤንድ ክሎዝ ዘ ዶር ዮርሰልፍ። ኖ ዌይ፣ እንግዲህ ሊሆን አይችልም። ሪፖርት ዘ ሴኪዩሪቲ ብሪች ቱ ዘ ኔትወርክ ሱፐርቫይዘር። እንግዲህ ኮመን የሆነ ሰው ወይም ደግሞ ኮመን የሆነ ወርከር ከሆነ ይሄን ነው ሊያደርግ የሚችለው። ሴኪዩሪቲ ብሪች መፈጠሩን ሪፖርት እናደርጋለን ለሚመለከተው ሰው ማለት ነው፣ ለኔትወርክ ሱፐርቫይዘር ማለት ነው። And the other one, tell the technician to close the door when he leaves. No. ስለዚህ መልሳችን ሊሆን የሚችለው report the security breach to the network supervisor ይሆናል ማለት ነው። Question number 46, you want to implement a mechanism that automates the IP configuration including the IP address, subnet mask, default gateway, DNS information. Which protocol you will use to accomplish this? The answer is DHCP, Dynamic Host Configuration Protocol ነው። ይሄ ፕሮቶኮል እንግዲህ ዲኤንኤስ ኢንፎርሜሽንን አውቶሜት ያደርጋል። አይፒ አድሬስን፣ ሰብኔት ማስክ፣ ዲፎልት ጌትዌይ እነዚህን ሙሉ ለሙሉ አውቶማቲካሊ ከሰርቨር ሊዝ የምናደርግበት ፕሮቶኮል ነው። ስለዚህ ዲኤችሲፒ ይሆናል መልሳችን ማለት ነው። Question number 47, assign dynamically to a port. The answer is proxy server. So proxy server እንግዲህ ጥቅሙ ኔትወርኩን ሴኪውርድ ለማድረግ እንጠቀምበታለን። እንግዲህ ከና አክታስ እንደ ፋየርዎል እንደ ዌብ ፊልተር ልንጠቀምበት የምንችል አፕሊኬሽን ሆኖ ሰርቨር ላይ የሚያገለግለን ነው። ስለዚህ for question 47, assign dynamically to a port መልሳችን ፕሮክሲ ሰርቨር ይሆናል ማለት ነው። Question number 48, to provide a means for the receiver to govern the amount of data sent by the sender. The answer is purpose of the flow control ነው። እንግዲህ ይሄ ፍሎ ኮንትሮል ፐርፐሱ ቤዚካሊ ምንድን ነው? ኦቨርፍሎ ፕሪቨንት ለማድረግ ነው። በተለይ
ሪሶርስ ኦቨርፍሎ እንዳይኖር ያረጋል ማለት ነው። ያንን ነው እዚህ ጋር በሌላ አይነት መልኩ የተገለጸው። ሶ መልሳችን purpose of flow control ይሆናል ማለት ነው። So the last question 49, how does a host on an Ethernet LAN know when to transmit after a collision has occurred? እንግዲህ ኢተርኔት ላን ውስጥ ኮሊዥን ኦከርድ ሆኗል። ስለዚህ መቼ ነው ትራንስሚት ማድረግ ያለበት ማለት ነው after a collision occurred? So A in carrier sense multiple access collision detection ነው እዚህ ጋር CSMA CD collision domain stations must wait until the media is not in use before transmitting ማለት ነው። ስለዚህ ስቴሽኖች ዌይት ማድረግ አለባቸው። ይሄ ትክክለኛ መልስ ነው። ይሄ አንደኛው ወይ ነው እንግዲህ። ስለዚህ ኮሊዥኑ ሃፕን ካረገ በኋላ እንግዲህ ስቴሽኖች ዌይት ማድረግ አለባቸው ማለት ነው። መጠበቅ አለባቸው ትራንስሚት ከማድረጋቸው በፊት ማለት ነው። ስለዚህ ሚዲያው ነፃ ሲሆን ነው ሴንድ የሚያደርጉት ማለት ነው። The second one, in a CSMA CD collision domain, multiple stations can successfully transmit data simultaneously. No way. አይሆንም። You can improve the CSMA CD network by adding more hubs. አይሆንም። After a collision, the station that detect the collision has first priority to return the lost data. No. ይሄ ሁለተኛ እንግዲህ ሌላ መልስ ሊሆን የሚችል እዚህ ጋር አልተጠቀሰም እንጂ አፍተር ኤ ኮሊዥን እንግዲህ ኮሊዥን ሃፕንድ ካረገ በኋላ ባክ ኦፍ አልጎሪዝም ለተወሰነ ዲሌይ ፔሪድ ወይም ደግሞ ኤክስፓየር እስኪያረግ ሰዓት ያ ራን ካረገ በኋላ ከዛ በኋላ ሁሉም ኢኳል ፕራዮሪቲ ይኖራቸዋል ማለት ነው ዳታውን ትራንስሚት ለማድረግ ማለት ነው። ስለዚህ ሁለቱ ናቸው መልስ ሊሆኑ የሚችሉ ማለት ነው። አንደኛው እዚህ ጋር ተጠቅሷል። ሁለተኛው ደግሞ ኮሊዥን ከተፈጠረ በኋላ እንግዲህ እንደነገርኳችሁ ባክ ኦፍ አልጎሪዝም ይባላል። ያ ራን ያረጋል። ያ ለተወሰነ ፔሪድ ራን ካረገ በኋላ ሁሉም ኢኳል ፕራዮሪቲ ይኖራቸዋል ማለት ነው in order to transmit the data ማለት ነው። ስለዚህ ውድ የኢትዮ አይሲቲ ሚዲያ ተከታታዮቻችን የነበረን ቆይታ ይሄን ይመስላል። ለፔጃችን አዲስ የሆናችሁ ተከታታዮች ሰብስክራይብ በማድረግ ሞር ከዚህ በኋላ የምንለቃቸውን ቪዲዮዎች ኦር ከዚህ በፊት የለቀቅናቸውን ቪዲዮዎች ለመከታተል ያስችላችኋል። ቪዲዮ ከተመቻችሁ ላይክ ኤንድ ሼር ማድረጋችሁን አትርሱ። ስለነበረን ቆይታ አመሰግናለሁ።